እግዚአብሔር ይመስገን። እንኳን አደረሳችሁ። ያው እንግዲህ እስራኤል ሁለተኛ ሀገራችንም አይደለች? አዎ፣ እስራኤል በጣም ደስ የምትል ሀገር ናት። የሚገርምሽ ነገር እንዴት ነበረ? እንዴት አገኘኸው? እኔ ከሳርጌ ለመጀመሪያ ጊዜ ነው እዚህ የመጣሁት። በጣም ነው የወደድኳት እስራኤልን። በቃ ማመን ያቅልሻል። በጣም በጣም የምታምር ሀገር ናት። እውነቱም እስራኤል ብያለሁ። እኔ በጣም ተደስቻለሁ። አጠቃላይ በቃ በጣም ደስተኛ ነኝ። ነገ ደግሞ ከእግዚአብሔር ጋር ወደ ኢየሩሳሌም እንሄዳለን። ያው እንግዲህ በጣም ደስ የሚል የሚገርምሽ በዚህ ወቅት እንትናችን ሰዓታችን አንድ ነው ከኢትዮጵያ ጋር። አየሩም ራሱ አንድ አይነት ነው። የሚገርምሽ ልክ እንደ ኢትዮጵያ ነው እዚህ ያለውም ዌዘር። ትንሽ ሲመች ብቻ ትንሽ ንፋስ ነገር አለ እንጂ በጣም ደስ ይላል። ከመጠን በላይ ነው የወደድኩት እስከዛሬ ከሄድኩበት ሀገር። ከቴዲ ጋር እንግዲህ በኮንሰርት ደረጃ አሜሪካን ሀገርም ነበራችሁ፣ እስራኤልም አብራችሁ ናችሁ። ና ቴዲስ እስራኤል የነበረው ስሜት ምን ይመስል ነበረ? እስራኤልን ከዚህ በፊት ያውቃታል? እንዴ! አዎ፣ ተደጋጋሚ ጊዜ መጥቷል። የዘንድሮ ምንድን ነው የሚለየው? ኮንሰርቱ ምንድን ነው የሚለየው? ኮንሰርቱ እንግዲህ አሮ ነው አዘጋጆቹ አጠገቤ ያሉ። አንደኛው ያው በአማርኛ ይናገራል፣ አንደኛው ደግሞ ቋንቋውን ይናገራል፣ የሀገሩን ቋንቋ። እነሱም አናግሪያቸው እና ያ ይተረጉምልሻል ያለውን ነገር አጠቃላይ። አንቺ የምትጠይቂያቸው እነሱ ይነግሩሻል። አንቺ ትጠይቂያለሽ። እሺ፣ መጀመሪያ እንተዋወቅ፣ ስሙንና የስራ ኃላፊነቱን ያው እሱ ይነግርሻል። ሶስት ናቸው። ሸለት ሚያ ባሊም ሸላፈካ ጸክት ላይ ተሸማቸው ስለስትህል ፕሮሞተሮቹ ያኮብ አማረ እና ሊዮር አማረ እና ሊያስ መስፍን ይባላሉ። ወጣት ልጆች ናቸው። በጣም ወጣቶች የ29 እድሜ ልጆች ናቸው። አብዛኛው ጊዜ በእስራኤል ሀገር ክለብ ነው የሚሰሩት። በየዊኬንዱ ሀገሩ ተቆጣጥሯል ማለት ይቻላል በዚህ ስራ። እንኳን አደረሳችሁ። አሜን። እንኳን አደረሳችን። እንኳን አብሮ አደረሰን። የቴዲ ኮንሰርት እንግዲህ ሁለት ሪከርዶችን ሰብሯል እና እስከ ዛሬ ከነበሩ ኮንሰርቶች ቴዲ ያዘጋጀው ኮንሰርት ምንድን ነበር የተለየ ነገሩ? ኦኬ፣ የተሰበሩ ሬኮርዶች በዚህ እስራኤል ሀገር ወደ 29 ዓመት ዘፋኞች ከኢትዮጵያ ይመጡ ነበር፣ ግን ለመጀመሪያ ጊዜ አንደኛ የተሰበረው ሬኮርድ በሰው ብዛት ነው። ከ6000 እስከ 7000 ሰው ነው የደረሰው። ይሄ ነው አንዱ ሬኮርዱ ተሰበረ። ከዛ በፊት ሬኮርዱ የነበረ የጥላውን ገሰሰ 3000 እና የቴዲ አፍሮ 2700 ነበረ። በአሁን ሰዓት የተሰበረው ሬኮርድ የቴዲ አፍሮ ወደ 6000 እስከ 8000 ሰው ነው የመጣ። ሁለተኛው ሬኮርድም የተሰበረ በአንድ ቀን ሌላ ሶስት ዝግጆች ነበሩ እስራኤል ሀገር። አንዱ የኤፍሬም ኤስትራ ወገ እና ዳኛው ዋለ ነበረ እዛ አሪፍ ነበረ እንደሰማ ነው። ሌላው የትግርኛ እና የኤርትራዊ ሙዚቃ አንድ ላይ ኮንሰርት ነበረ። በሶስት ኮንሰርት እንደዚህ ያህል ሰው ማስወጣት እና ማስደሰት በጣም የሚገርም ነው። ቴዲ ስሜቱ ምን ይመስል ነበረ? በተለይ ስቴጅ ላይ የነበረው አቀራረብ፣ ለእስራኤል ህዝብ የነበረው ስሜት ምን ይመስል ነበረ? በጣም የሚገርም ህዝቡም ራሱ ለመጀመሪያ ጊዜ ከሱ ጋር በጣም የፈለጉት ነገር ነው የተቀበሉት። አንድም ዘፈን ደግሞናል። የሚገርም ድምፅ፣ የሚገርም ብቃት፣ የሚገርም ችሎታ፣ ከህዝቡ ጋር ያለው ፍቅር በጣም የሚገርም ነው። እኛም ተገርመናል። በእንደዚህ ያህል ሰው እንደዚህ ከሰው ጋር የሚያገኘው ፍቅር አንዳንዴ በጣም በጣም ይገርማል። የማይታመን ፍቅር ነው ያለው ከህዝቡ ጋር። ግን እንደታወቀ ነው ቴዲ ልክ እንደ ባንዲራችን ነው። የኢትዮጵያ ስመት በደንብ የሚገልጽ ሰው ስለሆነ ለእኛም ደስተኛ ነን። በዚህ ነገር በዚህ ታሪክ መሳፈታችን በጣም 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 ለእኛ ክብር ይሰማናል። የህዝቡ ስሜት ምን ይመስል ነበረ? በተለይ ደግሞ ቴዲ ያው አብዛኛው ሙዚቀኛ ብቻ አይደለም፣ ሙዚቀኛውም ያደንቀዋል፣ ከዛ ውጪ ህዝቡን በጣም ይወደዋል። እና የእስራኤል ህዝብ ለቴዲ የነበረው ስሜት ምን ይመስል ነበረ? በደንብ ልትነግረኝ ፈልጌ ነው። በቀላሉ መንገድ ፍቅር፣ ፍቅር ያሸንፋል። በጣም የሚገርም ፍቅር ነው ያለው ከህዝቡ ጋር። ክብር፣ ደስታ፣ ያልተሰማው ነገር የለም። ህዝቡ በጣም ተደስቶ የሚገርም ፍቅር ነው የሰጡት። የሚገርም ኮንሰርት ነው። አንድ የገረመኝን ነገር እኔ ልንገርሽ ማለት ነው። እሺ
በመሀል እኔም ልግባ እና ይቻላል ይሄኔ። በጣም የሚገርምሽ ነገር ያው ገና ያንጎች ናቸው። ቴዲም ብዙ ጊዜ በቦምባርሊ እና በአበባየሁሽ ዘፈን በጣም ያውቁታል። እዚህ ተወልደው ያደጉት ማለት ናቸው። አዘጋጆቹም እንዳልኩሽ በጣም ወጣቶች ናቸው እና እንደውም በቃ አበባየሁሽ እንግዲህ ያው ከረጅም ጊዜ ከስንት ዓመት በኋላ ነው አበባየሁሽ ለመጀመሪያ ጊዜ የተዘፈነው እና ሰውም ሲጠይቅ የነበረው ዘፈን ነው። ቴዲን ያው የህዝቡ ጥያቄ ስለሆነ አበባየሁሽን ዘፍኖታል። የነበረው ነገር ታስታውሻለሽ? እዛ ሚሊኒየም አዳራሽ ቢዮንሴ መጣ መጨረሻ ላይ በዲጄ የከፈተችው በቃ ጨዋታው ልነግርሽ አልችልም። በዛ ላይ በጣም እኔ የተገረምኩት በራሴ የተገረምኩት ነገር አብረውት ነበር ህዝቡ ሲዘፍን የነበረው እዚህ እስራኤል የሚኖሩ ወጣቶች በቃ እዚሁ ተወልደው ያደጉ ዘፈኑን እንዴት አድርገው እኔ ብዙዎች እንኳን አማርኛ ላይ ያው እንደምታዩ ነው፣ ግን ዘፈኑ ላይ በጣም በቃ አብረውት በቃ ቴዲ ማይኩን መቀበል ነው የቀራቸው በቃ እና በጣም የሚገርም ነው። እኔም በራሴ ባየሁት ነገር እጅግ እጅግ በጣም ሲበዛ በጣም ተደስቻለሁ እና አዘጋጆቹም ደስ ብሏቸዋል። የነበረው ነገር በጣም ፍጹም ሰላማዊ ነበረ። በቃ በጣም ደስ የሚል ነበረ። ይቺን በደንብ ያየኋት ነገር ናት እና በጣም ደስ ይላል። ከአዘጋጆቹ ያደረጉት ነገር በቃ በጣም ፕሮፌሽናል ነው። ራሱ ዝግጅቱ የተዘጋጀበት ቦታ በጣም ትልቅ ቦታ ነው። ስቴጁ፣ ሳውንዱ፣ ኤቭሪቲንግ በቃ የነበረው ነገር በሙሉ የሚገርም ነው። በቃ እኔ እውነት ለመናገር ሁልጊዜ ስንወጣ ወደ እስራኤል ብንመጣ ደስ ይለኛል። የተሰማኝን ስሜት ነው። ምን ያክል ሙዚቃዎችን ተጫወተ? ሁለት ሴት ነው የነበረ። አጠቃላይ 16 እና ሁለት ዘፈኖች ተጨመረ፣ 18 ማለት ነው ለመጀመሪያ ጊዜ። በዛም ሪከርድ ተሰበረ። አዎ፣ አብዛኛው ጊዜ 8 እና 8 ነው የሚችለው። ሴት ኤ፣ ሴት ቢ፣ ግን ሁለት ዘፈኖች በህዝብ ጥያቄ መካከል ጨመረ። ያው ትልቅ ነገር ነው ይሄ። በተለይ ደግሞ በእስራኤልና በኢትዮጵያ መሀል ያለውን ነገር በሙዚቃው እጅግ በጣም የበለጠ ያስተሳስረዋል የሚሉ ሀሳቦች ሲነሱ ነበረ። ከዚህ በፊት ብዙ አርቲስቶች መጥተዋል፣ በጣም ብዙ ለረጅም ጊዜ። እነ ሰላማዊት ዮሐንስን ማንሳት ይቻላል። ዳኝ ዋለ ከዚህ በፊትም የመጣባቸው አጋጣሚዎች ነበሩ። እነ መኳንንት ሶራ፣ አለምዬ ሶራ የመጡባቸው አጋጣሚዎች ነበሩ። እና ቴዲ ላይ የነበረው ስሜት ለየት ይል እንደነበረ አንዳንድ ቪዲዮዎችን የሚያየንባቸው አጋጣሚዎች አሉና፣ እንደው እንደ አዘጋጅ ከቴዲ ጋር መስራታችሁ የፈጠረባችሁ ስሜት ምን ይመስላል? اوكي ايش ولت ما قبل بعد ما شرحت اخي رايت متى عبوده ملتي ديافو ما زي قام لكم ما انت مرجيشين كيلو حلم شو كشام شمت حلم يلي جوتشو يا زي جوتشو لجوتش ناتشو كليجن ناتشو كبيت سباتشو غير ينبر حلم نو يا حلم تكتوال مالتي تشالال ينزل حلم كليجن نجمرو بيت سباتشاتشو يا بيت سباتشاتشو نا يلي جوتشو باش لي زو مخي مو شرب لاباتو يمياسدستو كان بزي تشالم يهكن نو ይሄን በማየት ማለት ነው። በጣም የሚገርምሽ ነገር ትናንትና ያገሩ ነገር ለምሳሌ አሁን ብዙ ጊዜ አይተሽ እንደሆነ ከሙዚቃው በኋላ ያው ብዙ ፎቶ መነሳት ይፈልጋል ምን ይላል። ግን የነዚህ ልጆች አዘጋጆቹ በጣም የገረመኝ ነገር ወላጅ አባቶቻቸው በቦታው ተገኝተው ነበረ። እንዳልኩሽ እንግዲህ ያው የነሱ የአዘጋጆቹ አባት በጣም ነው ቴዲን የሚወዱት እና ልጆቹም በቃ አንድ ቀን እንደዚህ እናደርጋለን ብለው ነበረ ባሉት መሰረት አዲስ አበባ ድረስ መጥተው ተነጋግረው ምን ብለው ዝግጅቱን አድርገው ትናንትና ማታ ከስቴጁ ጀርባ በቃ ወላጅ አባቶቻቸው መጥተው ቴዲን እንደሚወዱት ነግረውት ፎቶ ተነስተው በጣም የሚገርም እኔ እንዴት ነው ምናምን ስል በቃ እኛ የምንፈልገው የነበረው ይሄንን ነው። በጣም ስለሚወዱት በቃ ሁልጊዜ ቤት ውስጥ ስለ ቴዲ ብዙ ነገር ሲናገሩ ስለሰማን እኛም በቃ ይሄንን ቀን በጣም ይገርምሻል። እንዴት እኔ አሮ ነው ብዙ አዘጋጆችም አይቻለሁ፣ ግን የእነዚህ ደስታ በቃ እዛው መድረኩ ላይ ነበር ሲታይ የነበረው እና እዛ ላይ ደግሞ አባታ ወላጅ አባቶቻቸው እዛ ቦታ ላይ ተገኝተው ለቴዲ አድናቆት ሰጠው ፎቶ ተነስተው ምን ብለው በጣም ደስ ብሏቸው ነበረ እና ይሄን ነገር ደግሞ ለእኔ የተለየብኝ ነገር ነው። እኔ ያየሁትን ነው ነገር ፕሮግራማችንን ለሚከታተሉ ለሚያዩን ቤተሰቦቻችን ምንድን ነው ማለት የምትፈልጉት መልእክት?
מה המסר שאתם רוצים להעביר למאזינים שלהם? אתיופיה? כן. רוצים להגיד ש... זה הגשמת חלום, וכל מי שמאמין, אם יש לו חלום, הוא מאמין בו, אם הוא יתמיד וימשיך, הוא יגיע לזה בסוף, כמו שקרה לנו. ואנחנו צעירים, הדרך עוד ארוכה, ואנחנו קמים לעשות מופע כזה גם במסקלה דבר ביי, וזה יקרה. אוקיי, מהסלפות מלאק מן מסלש. יתמניה סור מניותון ליסקה דמיצ'ל. አንደኛ ወጥከወጥ አዝ ማለም እና ህልም በጣም ጥሩ እንደሆነ እና ወደፊት መስከለ አደባባይ ከቴዲ ጋር ሾው ለመስራት ህልማቸው ነው። ሁለተኛ ህልማቸው ይሄን ለማሳካት ነው የተዘጋጁት ያሉት። መስከለ አደባባይ እንገናኛለን። መልካም። ስለዚህ መቼ እንጠብቅ ግን መስከለ አደባባይ? አፍሮስታይል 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 አፍሮፌስት አፍሮፌስት ኦ ማለት አፍሮፌስት ባለው አፍሮስታይል አፍሮፌስት መቼ እንጠብቅ መስከለ አደባባይ? ቢያንስ እስከ 5 አመት የነህልም ለማሳካት ይፈጅብናል። አያገሩት ሁኔታ አያያየን ነው ግብቶሻል። ዋናው ነገር ኢትዮጵያ ካልሆነ ይሄ ነው ዋናው። መልካም። በጣም ነው አመሰግነው። በዚህ አጋጣሚ ለኢትዮጵያ ህዝብ በመላው ዓለም እሺ፣ በመላው ዓለም ለሚገኙ መልእክቶቻችሁ ማስተላለፍ ትችላላችሁ? ኦኬ። አተም ይሆን ላቪር ተመዘዝ ለخم لكل الناس اللي مازينهم بخول او بامارينيا خول كتسرات زين אוי, אמרני נגרל, זה הסתרגומה. יש לנו מסר לכל הדיאספורה שבגלות, לכל החבר'ה הצעירים כמונו שנולדו במדינות שהם... שיחזרו לעצמם, תקצר. שיחזרו לעצמם, שיחזרו לעצמם, יחזרו למורשת שלהם ולתרבות שלהם ולשורשים שלהם, כי בלי זה אין כלום. וזה הכי חשוב, זה המסר שלנו. ימי תרש המלכת, בתאלה לדיאספורות שהוא, ודו הלאה ילאלו, ודו פית ילאלו. היו הלאה כללה, ילאם מביתו. יהיה לנו מלכתו. כתידי מלכת להם, מנדו. אהו, פקר ישנפל, אתיופיה לזלם תנור. אמין, בתאם נו מסגנו. אמין. እግዚአብሔር ክብርልኝ። ያው አንድ አይነት ሰዓት ላይ ስለሆነ ያለ ነው። ሰላም ደሩ። በጣም አሪፍ። አሜን። እናመሰግናለን። እናመሰግናለን። ክብርት ይስጥልኝ። ውድ ቤትልኝ። ውድ ቤትልኝ። ውድ ቤትልኝ። ውድ ቤትልኝ። ውድ ቤትልኝ። ውድ ቤትልኝ። ውድ ቤትልኝ።